ወጣቱ ጂሳቅ የማያ ከተማ ተወላጅ ዲያስፖራ ነው። በዚህ ወጣት አማካኝነት ለሐሮማያ ሁለተኛ ደረጃ ትምህርት ቤት ሁሉን አቀፍ ዲጂታል ላይብረሪ ለመገንባት መሰረተ ድንጋይ ተቀምጧል። የማያ ከተማ ከንቲባ ዶክተር ኢፍራ ወዚር በሐሮማያ ሁለተኛ ደረጃ ትምህርት ቤት ሊገነባ መሰረተ ድንጋይ የተቀመጠለት ዲጂታል ላይብረሪ ብቁና በክህሎት የዳበረ ዜጋ በማፍራት እንደ ሀገር የገጠመንን የትምህርት ስብራን ለመጠገን የበኩሉ ሚና ይጫወታል ብለው እንደሚያምኑ ገልጸዋል። ዶክተር ኢፍራ አክለውም አሁን ላይ የሀገራችን ትምህርት ሴክተር እንዲህ አይነት ግለሰብ አጋዥ እንደሚያ ያስፈልገው በመጥቀስ ዲጂታል ላይብረሪው ተገንብቶ ለአገልግሎት እስኪበቃ አስፈላጊውን ድጋፍ እንደሚያደርጉ ነው ያረጋገጡት። ሐሮማያ ክፍለ ከተማ የሐሮማያ ሁለተኛ ደረጃ ትምህርት ቤት ውስጥ የዲጂታል ላይብረሪ ግንባታን መሰረተ ድንጋይ ያስቀመጥንበት ቤት መገንባት ብቻ ሳይሆን ቁሳቁስም ሞልቶ አንዱ ባለሀብት ወይም ደግሞ ከውጭ የመጣ ወንድማችን ይህንን ስራ ለመፈጸም ቃል በገባልን መሰረት ድንጋዩን አስቀምጠናል። ድንጋይ ማስቀመጥ ብቻ ሳይሆን በአጭር ጊዜ ደግሞ አገልግሎት እንዲሰጥ እኛ በእኛ በኩል የምናደርገውን ድጋፍ እንደምንቀጥል ሆኖ የትምህርት ስብራት እንደ ሀገር ያጋጠመንን የምንፈታበት አንዱ መፍትሄ ነው ብለን የምናስበው ነው። ተማሪዎቹ ጊዜያቸውን ጥሩ ቦታ እንዲያሳልፉ፣ ከዓለም ቴክኖሎጂ ጋር እንዲላመዱ፣ ተወዳዳሪ ዓለም አቀፋዊ ተወዳዳሪም እንዲሆኑ የሚያረጋቸው ትልቅ መሰረት የጣልንበት ቀን ነው። ይህንን ደግሞ በየክፍለ ከተማው አስፋፍተን ሙሉ ለሙሉ ተማሪዎቻችን የዚህን በክልል ደረጃ ብቻ ሳይሆን በሀገር ደረጃ ብቻ ሳይሆን ዓለም አቀፋዊ ተወዳዳሪ የሚሆኑበትን የምናመቻችበት የመጀመሪያ እርምጃችንን የጀመርንበት ነው ማለት ነው። ዲጂታል ላይብረሪው በሐሮማያ ሁለተኛ ደረጃ ትምህርት ቤት ለመገንባት ኃላፊነቱን የወሰደው የማያ ከተማ ተወላጁ ወጣት ቱጂ ኢሳቅ ቀድሞ በተማረበት ትምህርት ቤት ያስተዋለው ትምህርት አሰጣጥ ክፍተት ለሀሳቡ መነሻ እንደሆነ ገልጾ ሌሎችም ለሀገራችን በየመስኩ የዜግነት ድርሻቸውን እንዲወጡ ጥሪውን አስተላልፏል። አገር ውስጥ ያለው ችግርን እያየው ከልጅ ሰዎቹ ጋር እያወራ ኢንፎርሜሽን እያስተላልፉ በዛ እኔ የሆነ ችግር አየሁት። ያም ላይብራሪ ችግር ስላለው እዚህ ውስጥ ማለት ነው። ያን ነገር እንዴት እኔ የራስን የቻልኩት የሆነም አደርጋለሁ ብዬ ነው። ስለዚህ እዛ ላይ ሲደረግ ዲጂታል ላይብራሪ ብዬ ነው በዚች አይዲያ ነው መጣው። ከዛ ዲጂታል ላይብራሪ እዚህ ላንች አድርጌ ትውልድ ከዚችው ተጠቃሚ እንደመሆን በጣም የተማረ ትውልድ ከዚህ እንደመመጣው ዋናው ሪሶርስ ነው። ሪሶርስ ካለ ሰው ተምሮ ራስን ለውጦ አገር መለውጥ ስለምችለው ይህ ዲያስፖራ ያለው ማንኛውም መላው የኢትዮጵያ ሕዝቦች ማለት ነው። አሁን አገራችን ተለውጧል። ስርዓቱ ያለው ዲሞክራሲ ስራ ነው ስለሆነ በዚች ተጠቅሞ ወደ አገር ገብታችሁ የቻላችሁን ዜጋችን በትምህርቱም ቢሆን በኢንቨስትመንቱም ቢሆን በሁሉም ላይ ተሰርቶ አገራችን እንደምትለውጡ አገራችን እንደምታግዙን ጥሬና ስራ አለፈው። በኔ በኩል ባለሀብቱ በሐሮማያ ሁለተኛ ደረጃ ትምህርት ቤት ሊያስገነባ ያሰበው ሁሉን አቀፍ ዲጂታል ላይብረሪ ሙሉ የትምህርት አጋዥ ቁሳቁስን ጨምሮ በ19.7 ሚሊዮን ብር ወጪ የሚገነባ መሆኑ ታውቋል።